አይ ፈረንሳዮችና ኢትዮጵያ በጆይንት ቬንቸር ምሰው ትልቅ የወይን እርሻ ፋብሪካ አለ እና ያው አስጎበኝ የዛ ሀገር ልጅ በጣም ለማየት ሁላ መሰለቻችሁ ነው በጣም ብዙ ነውና በጣም ብዙ ሺህ ሰራተኞች ለሊት ሳይቀር እየገቡ ይንከባከቡታል ድርሻው እና ሄዳችሁ የወይን እርሻ ባለቤቱን ወይ ፈረንሳዩን ወይ ደግሞ ኢትዮጵያን አስቁማችሁ እንዴ ይሄ ሁሉ ድካም ኢንቨስትመንት ለምንድን ነው ብላችሁ ብትጠይቁት ሰውየው አይ እኔ እንዴ ወይን ሳይደስ ይለኛል ባሃረጉ በእንትን ላይ ሲሄድ ይላችኋል the ultimate goal ይሄ ሁሉ ኢንቨስትመንት ለፍሬ ነው ይላችኋል እመኑኝ እግዚአብሔር ቤት አሁን የሚደረግባችሁ የትኛውም ኢንቨስትመንት አንዳችሁን ትልቅ አንዳችሁን ትንሽ ለማድረግ አይደለም የትኛውም አቅርቦት በፍሬ እንድትገለጡ ብቻ ነው አሁን ጌታ ኢየሱስ ክርስቶስ በጉባኤዎቻችን እየገባ እንደ ወይን ገበሬ ቢመላለስ ቅርጫት ይዞ ፍሬ ሊለቅም ቢመጣ እርግጠኛ ነኝ ገንዘብ ላያጣ ይችላል ጭብጨባ ላያጣ ይችላል እምሸማቀቀው እኔም የሚከብደኝ ምናልባት ቅርጫቱን ማን ነው በትህትና የሚሞላለት ራስን በመግዛት የሚሞላለት በሰላምና በፍቅር ሞልቶ አስደስቶ የሚልከው ብዬ አስባለሁ ኢሳያስ መጽሐፍ ላይ ለወይኔ ቦታ ያላደረግኩት ምንድን ነው ሁሉንም አደረግኩላታል ከዛ በምታፈራበት ወቅት ገበሬዎቹን ላኩና ፍሬ አምጡ አልኳቸው የለም ስለዚህ ኢሚዲየትሊ የወይኑ ጌታ እንደዚህ ብሎ ተናገር ቅጥሩን ንቀሉ ለመራገጫ ይሁን እኔ እኮ እንደዚህ የከለልኳት ታፈራለች ብዬ ነው ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ ገበሬው አባቴ ነው እናንተ ቅርንጫፎች ናችሁ በእኔ ያለው ቅርንጫፍ ፍሬ የማያፈራውን ይቆርጠዋል ተከራክሬ ያውቃለሁ በዚህ ብዙ ቀን ኧረ አይቆርጠውም ይሉኛል አነ እኔ ብዙ ቨርዥን አነበብኩ ይቆርጠዋል ይቆርጠዋል ከዛ አንዱ እንደዚህ አለ ኮንቴክስቹዋል ላይሆን ይችላል በግሪክ በባል ላይ ደግፈዋል ነው የሚለው አለ ያው ግሪክ ብዙ ትርጉም አለው እንደዛ ማለት ይችላል አልኩት ግን በባል ላይ ደግፈዋል ቢሆን ኖሮ ቀጥሎ ይደርቅማል ይላል ወደ እሳትም ይጣላል ይላል እሺ ይቆርጠዋልን አትስማሙ ወደሚቀጥለው እንለፍ ሁለተኛው ግን ጥቂት የሚያፈረው አብዝቶ እንዲያፈራ ያጠራዋል ወይም ደግሞ ይገርዘዋል አሁን ብዙ ጊዜ ለአናርሶች ስትመክሩ በተለያየ ምክንያት መገረዝን እንደ መንፈሳዊ እርግማን አድርገው የሚቆጥሩ ሰዎች አሉ እግዚአብሔር እንደ ጠመዳቸውም የሚያስቡ ሰዎች አሉ እኔ ነው እየተከታተለ ብለው የሚናገሩት እኔ ዛሬ ልንገራችሁ መገረዝ እድል ነው ለምን ሲባል አትሊስት ከመቆረጥ አልፋል እንዴ ብቻ ይሄ ብቻ አይደለም መገረዝ እድል ነው ምክንያቱም ጥቂት ታይቶብሃል መገረዝ እድል ነው ተስፋ ተደርጎብሃል ታፈራለህ ተብሎ ማለት ነው ሁልጊዜ ለኔ መገረዝን ከባድ የሚያደርገው ፍሶቻት ፍየሉ ይመስላችኋል እድሜ ነው እድሜ መገረዝን ከባድ ያደርገው የመጀመሪያው የመገረዝ ስርዓት የመጣው አብርሃም ቤት ነው ሁላችሁ ታቀላችሁ ቃል ኪዳን እግዚአብሔር ላይ ያርክ ፈልጎ በቤት ያለው ወንድ ሊጠቅላላ ምን ይደረጋል ይገረዝ አብርሃም ቤት ከስምንት ቀን ጀምሮ ልጅ አለ ያኔ ይስሐቅ አልተወለደም የባሪያም ልጅ ቢሆን ልጅ አለ እና እሱ ይገረዛል አዝ ዘ ሴም ታይም ደግሞ የመጨረሻው እድሜ አብርሃም አንተም ተገረዛለህ አሁን እኔ ወንድ ልጅ አለኝ እና በስምንት ቀኑ ነው የተገረዘው ምንም አላለቀሰም በሰላም ነው ወደ ቤት ሄደ አብርሃም ቤትም ያ የስምንት ቀን ልጅ ሲገረዝ ሰላም ነው ጮኸት የለም ምንም ያዘው ልቀቀው የለም አሁን ከባድ የሚሆነው አብርሃም ሲገረዝ ነው ለሀያ ነው የሚያዘው ወደኛ ስታመጡት እስቲ ልጆችን ያቸው እግዚአብሔር ቤት ሰሞኑን የመጡ እግዚአብሔርን ሰሞኑን ያገኙ በጌታ አዲስ ምንላቸው ልጆ የተወለዱ ልጆች የትኛውንም ነገር ከላያቸው ላይ ማንሳት ቀላል እንደዚህ አይደረግም እሺ ስምንት ሰዓት ና እሺ እንደዚህ ሁን እሺ ከሺ ውጭ ያቁ እስቲ እግዚአብሔር ቤት አምስት ዓመቴ ነው ስድስት ዓመቴ ነው የሚለውን ሰው አናግረው እስቲ እጃችንን እናነሳለን ስትለው ብናወርድ ሲለ እዚህ ጋር እንዳትቀመጥ እዚህ ጋር የእንግዶች ነው ምናምን እኛ ምንድን ነን ይላቸው ትልቅ ሰው ምንም ነገር አያስነካም ያመዋል ዛሬ ግን ቁርጣችሁን ነግራችኋለሁ እግዚአብሔር ቤት ትልቅ ሰው የለም ለእግዚአብሔር ሁላችሁም ልጆች ናችሁ እግዚአብሔር የወደደውን የማንሳት መብት አለው
ጨዋቹ አሜን በሉ ሲ አሜን። የፈለገው አላስነካም የሚለው የህይወት ፓርት የለኝ አልደራደርበትም የሚለው ህይወት የለኝ። እግዚአብሔር እግዚአብሔር ለጥቅሜ የወደደውን አሜን የማንሳት ነው። ብዙዎች እግዚአብሔር መምሰል ሲባል ኢቲካል አድርገው ያስቡታል። አንዳንድ ሰዎች ማለት ማና ጴንጤነታቸውን ሲገልጡ ያስቁ እኔ እኮ በጴንጤ ነኝ እሺ አላጨስም ይላል እሺ አልቅምም እሺ አልጠጣም። እንዴ ይሄ እኮ ምንም አይገርምም። ሐኪም ከልክሎት የማይጠጣ ብዙ ሰው አለ የማያጨስ ብዙ ሰው አለ። ኢየሱስን መምሰል ከዚህ ያልፋል። በጣም ብዙ ጊዜ የምንሳሳተው በህግ ስራ ሁላችን ስለ ክርስቶስ መምሰል ራሳችን ጀስቲፋይ ስናደርግ የህግ መሰረታዊ ክፋቱ ልንገራችሁ። እንደው ህጉ ቅዱስ ነው ግን የሚያደርጋችሁ አደሪዛልት መጥፎነቱ በህግ ራሳችሁ ስትዳኙ ህግ የሚያደርጋችሁ የመጨረሻ ትቢተኛ ነው። አንደኝ አሁን ለምሳሌ መጽሐፍ ቅዱስ 620 ህግ አለ ተውትና በአስሩ ራሱ ብንደራደር ሁላችንም ከአስር እግዚአብሔር ጋር ብናሳርም ያመጣ ነው ማለት ነው። ዘጠኝ የሚያገኝ ሰው አለ ምክንያቱ አስር የለም ህጉ ማንንም ፍጹም አላደረገም ይላል። ዘጠኝ አለ ስምንት አለ ሰባት አለ ሁለት አለ አንድ አለ። ከዛ የሚገርማችሁ ባለ ዘጠኝ ከአስር ኢሚዲየት ሊያሳርመው ሲመጣ ባለ ስምንትን ሲያገኘው እንትን ይላል ኮራ ነገር ህግ እንደድም ቁመታችሁን ትለኩና የምትበልጡ ሰው ካገኛችሁ የመጀመሪያ አሸማቀው አሸማቀው ይላል። ከዛ ደግሞ ባለ 6 ባለ 5 ነው ይያለ ይመጣ እሚገር ባለ 2 ራሱ ባለ 1ን ሰወር ያለ ቦታ ካገኘው ምንድነው ቅድስና የለም እንዴ ምን አይነት ጸጋ ግን እንደዛ አይደለም። ማንንም በጸጋ ዙፋን ፊት ቢወድቅ ቆሻሻ ተነስተውለት ይነሳ ለዚህ አሁን እግዚአብሔር መምሰል ስንል እሺ ከህግም ባለፈ የክርስቶስ መልክ ለሁላችን ያስፈልገናል። ይውላችሁ ጓደኛዬ ሲነግረኝ ስታቲስቲክስ ሰምቶ ኢትዮጵያ ውስጥ 20 ሚሊዮን ደርሰናል አሉ። ጴንጤ 20 ሚሊዮን ጴንጤ አለ ማለት wherever you go ስራ ቦታ በገቡ ጴንጤ ታገኝ ታክሲ ጴንጤ ታገኛለህ ምናምን። አሁን የመጨረሻ የተዋጋን መልክ ነው የቁጥር ችግር የለብን። እግዚአብሔር አብዛን ብለን ነበረ አብዝቶ ነው። አሁን ደግሞ አንድ ጸሎት ያስፈልገናል አጥራን። እኔ ይገርም ሁላችሁም ታቃላችሁ እነ ጴጥሮስ ክደው ይታመናሉ። መጽሐፍ ቅዱስ የሚያጠርሶች የገሊላ የሕዝብ ንግግር ዘይቤው ነው ምናምን እኔ እሱ ብቻ አይመስለኝም ሰውየው እየሸመጠጠ ጴጥሮስ እኮ መካድ አይደለም መሮት ሊራገም ተነሳ ይላል። ይሄ ከዛው የዋልኩበት ቀን ምናምን ብሎ እንደውም ሌላ ቦታ ተራገመ ይላል። እኔ መስል እሳት እየሞቁ ለምሳሌ እሳት እየሞቁ እሳት ዳር ነው የሚለው እየሞቁ ትልቅ ሰው ሲመጣ ሳያውቁ ብድግ ይላል ሰውየው ፋደር እዚህ ጋር ተቀመጡ አንተማ ከሱ ጋር ነበርክ ይሉታል። ሁለት ሰው በእሳት ምክንያት ሲጠ ኧረ ለሚያልፍ አለም ምናምን ይላል ሳያውቅ ያመልጧል አንተማ ከሱ ጋር ነበርክ ኧረ አይደለሁም ይላል። እየካደ ሰዎች ያምኑታል እኛ ደግሞ እያመንን ይክዱ ነው። ስራ ቦታ እቃ ሲወድቅብን በጌታ በኢየሱስ ስብ እንዴ አንቺ ጴንጤ ነሽ አንቺ እንደ አንቺ አይነት ጴንጤ አይቼ አላቅም። እኛ ደግሞ ግን መታወቂያ ከፈለግሽ ይሄ ክርስትና በተቀበላችሁ መታወቂያ አይደለም በህይወት ለውጥ ነው የሚታየው። ዛሬ እንደ እግዚአብሔር ሰው በእናንተ መካከል ልናገር እግዚአብሔር ኢየሱስን በመምሰል ይባርካችሁ አሜን ይባርካችሁ። የእውነቴን ነው የምላችሁ እኔ በህይወቴ ማፍርባቸው በጣም ብዙ ቀኖች አሉ። መቼ ካላችሁኝ ሰዎች እኔን ተጠግተው አንተ ካሉኝ እንደነ አፍራለሁ ለሸማ ብዙ አለ ሌላ ቀን ነግራችኋለሁ። ደግሞ እምኮራበትን አንድ ቀን ልንገራችሁ አንድ ገራ ምናልባት የ11 ያክፍል ተማሪ ነኝ ለመጀመሪያ ላገለግል ወደ ፍላገር ነገር ወጣውና
መኪና አጣው መመለስበት ከዛ አንድ አይሱዙ ቆሟል ቢያይሱዙ ባለቤት በጣም ወጣት ቆንጆ የሴት እና ከተማው የምትታወቅ ነጋዴ ነች አትክልት ቤት ያላት እየፈራው እየቸርኩ ሄጄ አጥግባ ቁጭ አልኩና ተንተናው ወደዛ ነው የሚሄደው ልግባው ይምናም ስላት ግባለች እሻልኩና ቁጭ እንዳልኩኝ አምስት ደቂቃ ማልተቀመጥ ከኔም ከሷ የሚበልጡ ሁለት አፍታሞች ወጡ እሷ ነው ይበልጣው አለ እና ከዛ በኋላ ወዲ ነው ወረዳን ከላይ ሆነ አሉኝ እኔ ባይ ምንም አልመሰለኝ ከላይ ሆነ ቁጭ አልኩኝ ማለት ሴትዮዋ ቋንጫ ነች ምናምን አሁን ልንሄድ ስንል መጣችና በሩን ከፈተች ስከፍተው ያ ልጅ እየሄደ አለች ያቱ ያ ትንሹ ከላይ አርገነዋል ስል በሩን በጣም ከፈተች ነው ውረድ አለች በጌታ አይደለችም ኦርቶዶክስ ነች ውረድ ምን መሰለ ይሄ ጻና የጫናችሁት ልጅ ልጅ መሰላችሁ ቀላል መሰላችሁ እንዴ የእግዚአብሔር ሰው እኮ ነው አለች አልገረማችሁም ባሁን አጠራርኩ ማን ኦፍ ጋድ ማለት ነው እና ሷን ከሳስ በጣም ደስ ይለኛል አለ ዛሬ መልካቹ እንዲተርማይን የሚያደርጉ ሁለት ነገሮች ተናግሬ ልጨርስ የመጀመሪያው መልክ እንዲተርማይን የሚያደርገው መወለድ መልክን የመወሰን አቅም አለ መወለድ ቀላል ነገር አይደለም ዝም ብሎ ከሰማይ እግዚአብሔር በቃ ከዛሬ ወዲህ ታርቀያቸዋለሁ ወደ መንግስት ግቡ አይደለም ያለው በመስቀል ቃር ወለደን በጌታ ናችሁ ያው ደፋር ጥያቄ ነው አውቃለሁ ናችሁ በጌታ ናችሁ አው ለስለ ልጅ ላስረዳ እኔ ሁለት ልጆች አሉ ሁለቱም እኔን ይመስላሉ እና ሰዎች ሰላም ይሏቸው ወይ አንተም ቁርጥ ሲሉኝ ደስ ይለኛል ወይ ደስ ይለኛል አው እንደምታይ እኔ ጥቁር ነኝ ባለቤቴ ደግሞ በጣም ቀይ ነች ከሁለታችን የሚወለዱ ልጅ ገምቱ ኢን ተርምስ ኦፍ ካለር ብል ትገምታለህ ይሄው እየገመታችሁ ነው አሁን ራስ ደግሞ እንደምገምቱ ነው እንደኔም ያልጠቆረ እንደሷም ያልቀላ ልጆች ነው ያሉት ሁሌ ላሉ እኛ ቤት ቻይናዊ ቢወለድ ጦርነት ይነሳል ለምን ብትሉኝ በእኔም ዘር በእሷም ዘር ቻይናዊ የለም እግዚአብሔር 100 ጊዜ እንኳን የመውለድ እድል ቢሰጠን እመኑኝ እኛ ቤት ቻይናዊ አይወለድ አሁን በጌታ ናችሁ ሰዎች በጌታ ነኝ ብለው የጴንጤ ተርሚኖሎጂ ሰብስበው እሱን ብቻ በማለት ክርስትናቸው ሊገልጡ ከወደዱ እሱ መገለጫችን አይደለም አሁንም በጌታ ናችሁ በጌታ ነኝ ብላችሁ ጌታን ከመቀበላችሁ በፊትም አሁን ምንም ለውጥ ከሌላችሁ እንደውም የባሳችሁባችሁ ከመጣ አባታችሁን ጠርጥሩ አሉት እኮ ዮሐንስ ወንጌል መጡና ሰዎች ቆመጡ እና እንዴ አንተ ብቻ ነኝ እኮ አስተማሪ ያልከ አገሩን ሁሉ አንተ እኮ ሞላህ አሉት ኢየሱስ አታቀንም እንዴ አሉት ማናችሁ እኛ እኮ የአብርሃም ልጆች ነን አሉት ምንም እውነት ነው ጂኖሎጂ ሲቆጠር ልክ ናቸው እንትናንትና ነው ለደስት መጡ ናቸው ኢየሱስ ግን አደላችሁም አላቸው ለምን ምንም አይነት የአብርሃም አይነት መልክ አላይባችሁም ስለዚህ የናንተ አባታችሁ ዲያብሎስ ነው የአብርሃም መልክ በዘሩ ከተፈለገ የክርስቶስ ይፈለጋል እሺ ጩሁና አሜን ነው የአብርሃም መልክ በልጅ ልጆቹ ከተፈለገ የሱን ካራክተር እንዲወርሱ ከተፈለገ የክርስቶስ መልክ ከኔ ህይወት ይፈለጋል ካንቺ ህይወት ይፈለጋል ካንተም ህይወት ይፈለጋል አሜን ጩሁና አሜን አሜን በወልድ ቀላል አይደል ወንጭ ሁሉ ይላል እግዚአብሔር በዘመናት መካከል በስራው ተሸማቆ ያቀም አፍሮ አያቀም ማንንም ሊሰድበውም ችሎ አያቀም እግዚአብሔርን ለመናገር ሰዎች እድል ያገኙት እንወክለዋለን የምንለው እኛን እያዩ እኛን አሳቡ ነው እግዚአብሔርን የተናገሩት በዘመናት መካከል ብዙ እኔ ቦታ ኮንፌሽን ሲደረግ ሰማለሁ ሁልጊዜ ኮንፌሽን ሲደረግ አያም እንትን ነኝ አምባሳደር ምን ናችሁ ችግር የለም ለጢሞቴዎስ ግን ጳውሎስ አንተ አምባሳደር አዎ ሴም ታይም ወታደር ነህ ሰዎች ኮንፊደንስ አያረጉም እኔ ወታደር ነኝ አይሉም ምክንያቱም ወታደሩነት ውስጥ ምንም ፕሪቪሌጅ የለም እኔ አባቴ ወታደር ነው
በቃ ከውትድርና ሲመጣ ይዞ የመጣው ክላሽና ኮዳ ብቻ። ያው ክላሽም የመንግስት ነው ተመለሰ፣ ኮዳ ብቻ። አምባሳደር ስቶን ትነዳ አለ፣ ቤት አለ፣ መብራት ላይ ይዝ ይችላል ምናምን። እንደ ክርስቶስ በጎ ወታደር ሆነ አብረህ መከራንም ተቀበላል። እኔ ሲቪክ የሚባል ትምህርት አስተምሬያለሁ እና ሴኩላር ሳስተምር እኔ አሁን መጽሐፍ ቅዱስ አጥንተው የሚመጡ አንዳንድ ሰዎችን ይመስሉኛል ተማሪዎች። እና መንግስት አሰስመንት ሰራ፣ ይሄ የሲቪክ ትምህርት ያመጣው ኢምፓክት ምንድን ነው ምናምን ተብሎ ማለት። በዛ አሰስመንት ውስጥ የተገኘ ውጤት ምን እንደሆነ ታውቃላችሁ? ተማሪዎች ሲቪክ ተምራቸዋል። ከአምስት በላይ ይሰጣል። እና ሁሉም ተማሪዎች መብታቸውን አያውቁ፣ አት ዘ ሴም ታይም ሪስፖንሲቢሊቲያቸውን አያውቁ። ቢያውቁም ማድረግ አይፈልጉም። ያሁን ጴንጤ እንደዚህ ይመስለኛል። እና ይመጣል ልጁ የቤት ስራ ሳይሰራ ፊት ምንም አያፍርም፣ ፊት ቁጭ ነው። ከዛ አንተ እንዲህ የቤት ስራ ሰራ እንዲህ በኩል ገጭ ስጠር አትምታይ፣ መብት አይደለም። ያውቃል መመታት እንደማይችል ያውቃል። የቤት ስራ አለመስራትስ እንደዚህ ነው። ወደ ሁለተኛ ወሊድ ሁለተኛ ብዙ ሰው የተሸወደበት በተወልጃለሁ ብቻ ቆመዋል። እሱ አይደለም ምግብ መልክህን የመወሰን አቅም አለ። እመኑ። አሁን ለምሳሌ ስመጣ አንድ ጎዳና ላይ የሚያድግ ልጅ ይዤ መጥቼ እዚህ ራቆቱን ባቁሞ፣ ከእናንተ መካከል ደግሞ የእናንተ ልጅ አቁሜ ራቆታቸውን ባቁሞ፣ የትኛው ነው የደህና ቤተሰብ ልጅ ብላችሁ ምንም መጸለይ አያስፈልጋችሁም፣ ትነግሩኛላችሁ። የቆዳቸውን ጥራት አይታችሁ፣ አስተዳደጋቸው መልካቸው ላይ ያመጣውን ተጽዕኖ አይታችሁ፣ ምናልባት እኮ በቁንጅናና በውበት ይሄ የጎዳናው ልጅ እናትና አባቱ በጣም ቆንጆ ሊሆኑ ይችላሉ። መልኩን ያበላሸበት አስተዳደጉና ምግቡ። በጣም ብዙ ሰው በዚህ ዘመን የሚመለከተው ስለሚበላው ነገር አይጠነቀቅም። የትም ሄደ በልቶ ይመጣል። ስለዚህ የሚታይብን መልክ ጉራማይሌ፣ ድብልቅልቅ ያለ ዥንጉርጉር ኢየሱስ ጌታ ነው። እሺ ወደ እኔ። እኛ ሀገር ማንም ሰው ጮክ ብሎ ከሰበከ አሜን አያጣም። ብቻ ይጮህ ችግር የለም። እና አንድ ቤተክርስቲያን አንድ ጓደኛ የሚያገለግል ቤተክርስቲያን ሲነግረኝ እኛ ቸርች አንድ ሰው እያሉ አለ ሁል ቀን ማንም ሰው ጮክ ብሎ ከተናገረ አሜን ነው የሚሉታል። ከዛ ሰው ሰባኪ ይሰብቃሉ፣ ሳምሶን ወደ ተምና ወረደ ይላል። አሜን ይላሉ ሰው። ሳምሶን ደሊላ ጋር ገባ፣ አሜን ይላሉ ሰው። በጣም ገረሙ። ሳምሶን በዝሙት ወደቀ፣ አሜን። ከዛ ኧረ አሜን አይባልም ሲላቸው አሜን። አሜን አሜን ማለት መንፈሳዊ ምግብ ወደ መንፈሳዊ ህይወታችሁ የምታስገቡበት ቻናል ነው። ስርግ ቤት ስለተጠራችሁ ስለሄዳችሁ 50 እና 60 ምግብ ስለተደረደረ ከ50ው የማይነሳ አንዳንድ ሰዎች ምንም ሸም የላቸውም ብን ብሎ ነው እንትን የሚሉት እና መጨረሻ ላይ ራሳቸው ያፍራሉ ባነሱት ምግብ ማለት ነው። አሁን እየሄድክ ምግብ በቀረበ ቁጥር ይሄ ለእንትኔ አይስማማም፣ ይሄ እንትኔን ይጎዳዋል ብላችሁ የምትዘሉት ሊኖር ይገባል። የገላትያ ሰዎች ችግራቸው ይሄ ነው። እናንተ የማታስተውሉ የገላትያ ሰዎች ያላቸው ጳውሎስ የጸጋን ወንጌል ሰብኮ ከሄደ በኋላ የህግና የስርዓት አስተማሪዎች ገብተው ሲበርዙት፣ እናንተ የማታስተውሉ ሰዎች አማርኛው በጣም ነው የሚራራላቸው የማታስተውሉ ብሎ ያስተዛዝናቸዋል። በእንግሊዝኛ ዘ ፉሊሽ ገላትያን ፒፕል ማለት ጅላጅል ማለት ነው። ጅል ማለት ምን ማለት ነው ካላችሁ፣ ለመጣ ሁሉ ልቡን የሚከፍት ተገኘ ለተባረ ትምህርት ሁሉ ራሱን የሚሰጥ በአይናችሁ ፊት ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። አሁን ይህን እንዳታስተውሉ አዚም ያደረገባችሁ ማን ነው? በሌላ አነጋገር እኔ አስተምሬ ሄድኩ፣ ሁለተኛ ፔሪድ ላይ የገባው አስተማሪ ማን ነው? ሰውየው ደግሞ ከነ ዳስተሩ ነው የመጣው። አጠፋ
አጠፋ ክርስቶስ ከዛስ የሚፈልገውን ሳለባቸው ስዕል የቀየሩ ሰዎች አንደበታቸው አስተውቃል። የሚገርማችሁ ኢየሱስ ኢየሱስ ይሉ የነበሩ ሰዎች ስዕል ሲቀይሩ እነዳለው እበላለው ምን አይለም። እምታወራው የልብህን ስዕል ውጤት ነው። ይሄ ልብ ለማንም አይከፈትም። ቀድሞ የተሳለ ክርስቶስ አለ። አሁን የምፈቅደው የምከፍትለት ሰው ካለ ይሄን ስዕል ማድመቅ የሚችል ካለ የበለጠ ማጉላት የሚችል ሰው ካለ ለምን ሲባል ቀድሞ ይገባል። ከሱ ሌላ መላእክት እንኳን ወርደው ቢሰብኩ የተረገሙ ይሆናሉ። አንዳንድ ሰዎች ዛሬ በጣም የምመለከተው ስለ ኢየሱስ ኢየሱስ የፈለገ ቢባል ጉዳያቸው አይደለም። ቢነሳ ስሙ ቢጣል ጉዳያቸው አይደለም። በፓስተራቸው ከመጣ ይተናነቀዋል። በሚያደንቁ ሰው ከመጣ ይተናነቀዋል። ለኢየሱስ ጉዳያቸው አይደለም። የሚወዱትን ሰውዬ ስም ካነሳባቸው ግን መጽሐፍ ቅዱስ ዘግተው ቦክስ ይጨብጣሉ። በሱማ አትምጣብኝ ይላሉ። አትምጣብኝ የምለው ሰው የለም። አትምጣብኝ የምለው ጌታ ብቻ ነው። ስለዚህ ዛሬ በእናንተ መካከል እናገራለሁ። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። ስሙኝ፣ እግዚአብሔር እቺን ብቻ ብዬ ጠርሳለሁ። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ሲባል እንዳይመስላችሁ፣ ኢየሱስን መምሰል ለዘመናት ሁሉ የሚሻገር መልክ ነው። አሜን። የኔ ታላቅ ወንድም ፎቶ ቤት አለ፣ የድሮ ጃኬት አድርጎ። አንዳንድ ጊዜ በደንብ አስተውዬ እንዳየው ላይ ይናገረኛል፣ ይሄ ጃኬት ቀላል መሰለ ይለኛል። የድሮ ፎቶ ታውቃላችሁ፣ እንደዚህ ብለህ እሱን ፎቶ እንደዚህ ነው። ከዛ ምን ይል ደብል ታጣላችሁ፣ ይሄ እኮ ጃኬት ቀረ የማይክል ጃክሰን እኮ ነው ይለኛል። 26 ዚፕ አለው ላይ ወለይ ለካ። አንድ ሰሞን ማይክል ጃክሰንን መምሰል የመጨረሻ አራዳ ያስብልሃል፣ ከተማው ላይ ትልቅ ሰው ያስብልሃል። ዛሬ እሱን ጃኬት አድርገህ ብትሄድ ያለ ጥርጥር ፋራ አንተ ነው። መጽሐፍ ሲናገር ኢየሱስን ብትመስል ግን ከዛሬ 2000 ዓመት በፊትም አሁንም ደግሞ ለሚመጣውም ስሙኝ። አንዳንድ ሰዎች ሲነገራቸው አሁን እኮ 21ኛው ክፍለ ዘመን ነው ይላሉ። ከባድ ነው ይላሉ። እኔ ልንገራችሁ፣ እድሜ ሰጥቷችሁ 21ኛው ክፍለ ዘመን አይደለም 41ኛው ላይ ብትደርሱ የሚያዋጣ መልክ ኢየሱስ ብቻ ነው። አሜን። ይኸውላችሁ፣ እዚህ ሀገር የመጨረሻ ትልቅ ብትሆን በስልጣን ፕራይም ሚኒስትር ነው የምትሆነው አይደል? ከፕራይም ሚኒስትር በላይ ይሄ ግን የኛ ፕራይም ሚኒስትሮች አይታችኋል? ያሁንም የቀደሙትም በጂ8 ስብሰባ በጂ20 ምናምን ሲሄዱ አይታችኋል? ይጠሯቸዋል። ሀብታም አገሮች ከአፍሪካ 2 ምናምን ይጠራሉ። ከዛ የትኛውም ጋዜጠኛ ፎከሱ እኛ ፕራይም ሚኒስትር ላይ አይደለም። ለምን? ሌላ ትልቅ መጥቷል። አንጀላ መርኬል እያለች የኛን አያነሰው። አየህ፣ እነ ትራምፕ እያሉ የኛን አያነሰው። ለምን ሲባል የዚህ ሀገር ትልቅነት በሌላ ሀገር ትልቅነት ይዋጣል። ስለዚህ እግረ መንገዱን ያነሳል እንጂ አያነሳል። ነገር ግን እነግራቸዋለሁ፣ ኢየሱስን መስለ አሜሪካ ብትሄድ ትልቅ ነህ፣ ገጠር ብትገባ ትልቅ ነህ። ለምን ቢባል ይሄ መልክ በቦታው አይወሰንም። ዛሬ ለእናንተ ጸልያለሁ፣ ኢየሱስን በመምሰል እግዚአብሔር ይባርካችሁ። ቆመን እንጸልያለን፣ አጭር ጸሎት።